በምሥራቅ አፍሪካና በአፍሪካ ቀንድ የሚገኙ ሀገራት በቀጠናው ተፈናቅለው ላሉ ዜጎች ትኩረት እንዲሰጡ ጥሪ ቀረበ። ለሀገራቱ የቀረበው ጥሪ የተሰማው ለአራት ቀናት በሚዘልቀውና ትላንት በኡጋንዳ ዋና ከተማ ካምፓላ በተጀመረው የምሥራቅ አፍሪካ በይነ መንግስታት ባለስልጣን ኢጋድ የሚኒስትሮች ጉባኤ መክፈቻ ላይ ነው። የኡጋንዳ የእርዳታ የአደጋ ዝግጁነትና የስደተኞች ጉዳይ ሚኒስትር ሄላሪ ኦኒክ ለጉባኤው ተሳታፊዎች ባሰሙት ንግግር ሰዎች ቀያቸውን ጥለው እንዲሸሹ የሚያስገድዷቸውን መጠነ ሰፊ ሁኔታዎች እንዲመረምሩና መፍትሄ እንዲያፈላልጉ ጥሪ አቅርበዋል። እነዚህ ቆስቋሽ ምክንያቶች ቁሳዊ ብቻ ሳይሆኑ ፖለቲካዊ ጉዳዮችንም ያካተቱ ናቸው ይላሉ። Some governments don't tolerate opposition and they clamp down on them and these people run to exile. አንዳንድ መንግስታት የሚቀርብባቸውን ተቃውሞ አይታገሱም። እናም በሚያደርጉባቸው ጫና ተቃዋሚዎቻቸው አገር ጥለው እንዲሰደዱ ያደርጓቸዋል። በጎሳዎች መካከል የሚታይ ያለመቻቻል ለምሳሌ ያህል በኮንጎ ያለውን የመሰለ ሌንዶች በሄማ ቡድን ላይ እርስ በርሳቸው ሲገዳደሉና አንዳንዶቹም ቤታቸውን ጥለው ለመሸሽ ሲገደዱ ይታያል። እነኚህ ናቸው ያወራው ያለውት ያለመቻቻል ፈተናዎች። አብዛኞቹም ባላዋቂነት የሚመሩ ናቸው። በምሥራቅ አፍሪካና በአፍሪካ ቀንድ ያለውን የስደተኞች ችግር ለመፍታት ከዋና ዋናው ፈተናዎች መካከል አንዱ ለርዳታ የሚያስፈልገው ገንዘብ አነስተኛ መሆኑ ተጠቃሽ ነው። ዩጋንዳ በአሁኑ ወቅት ከ1.5 ሚሊዮን በላይ ስደተኞችን እያስተናገደች ሲሆን ይህም አሃዝ በአህጉሪቱ በተለያዩ ሀገሮች ካሉት ሁሉ ግዙፉ ነው። ሌሎች ከፍተኛ ቁጥር ያላቸውን ስደተኞች እያስተናገዱ ካሉ ሀገሮች መካከል ከ830 ሺህ በላይ ስደተኞች የሚኖሩባት ኢትዮጵያና 560 ሺህ ሰዎች የተጠለሉባት ኬንያ ይገኙበታል። ማቲው ክሬንስል በተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽነር የኡጋንዳ ቢሮ ኃላፊ ናቸው። እነዚህ ሁሉ አገራት የስደተኞች ፈተና ያሳደረባቸው ጫና ይበልጥ እየጨመረ በመጣበት በአሁኑ ወቅት ለዘለቄታዊ ማስተማመንና ነጠላ የገንዘብ ምንጭ ነው ያላቸው ይላሉ። ክሬንስል አክለውም የስደተኛ ተቀባይ አገሮች የግሉን ዘርፍ ማሳተፍ የመሳሰሉ ጉዳዮችን ጨምሮ የአካባቢና የሀገር ውስጥ የገንዘብ ምንጮችን ማየት ያለባቸው ጊዜም አሁን ነው ብለዋል። There should also be other means of supporting refugees. It doesn't pay at all keeping refugees. ስደተኞችን ለመርዳት የሚያስችሉ ሌሎች መንገዶችም ሊኖሩ ይገባል። ስደተኞችን በመጠለያዎችና በካምፖች ውስጥ ለአመታት ማቆየት ለአመታትም የምግብ እርዳታ መስጠት የሚለውጠው ነገር የለም። ለዚያም ነው በክልል ውስጥ ላሉ ስደተኞች መተዳደሪያ ለማበጀት የሚያስችሉ እድሎችና እንቅስቃሴዎች እንዲጨምሩ የምንለው። እንደ አውሮፓውያን የዘመን አቆጣጠር ጥቅምት 2021 ዓመተ ምህረት በሱዳን የተካሄደው ወታደራዊ መፈንቅለ መንግስት 1.1 ሚሊዮን ስደተኞች ለተጠለሉባት አገር ክፉኛ መቃወስ ምክንያት ሆኗል። ከነኚህም ስደተኞች ውስጥ አብዛኞቹ ከደቡብ ሱዳን የመጡ ሲሆኑ ከኤርትራና ከሶሪያ የተሰደዱ ስደተኞች አሃዝ ደግሞ የደቡብ ሱዳንን ይከተላል። በሱዳን ያለውን ግጭት ለማስቆም በተለያዩ የዓለም ክፍሎች የሚደረገው ጥረት በቀጠለበት በአሁኑ ወቅት በኡጋንዳ የሱዳን ምክትል አምባሳደር ኦስማን አብዱራህማን ለአሜሪካ ድምፅ ሲናገሩ ስብሰባው ቀውስ ውስጥ ላለችው አገራቸውም ሰላም የሚያማጡ መፍትሄዎችን ያዋጣል የሚል ተስፋ አሳድረዋል። This humanitarian situation right now is going to threat even the region. ጦርነቱን ለማስቆም አሁኑኑ አንዳች ካላደረግን ይህ የሰብአዊ ቀውስ ክልሉንና መላውን ዓለም ጭምር አደጋ ላይ የሚጥል ነው። በመሆኑም ሱዳን ውስጥ ባሉ ሁሉም አካላትና በአጋሮቻችን መካከል የሰላም ድርድር መደረግ አለበት። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽነር UNHCR እንዳመለከተው የምስራቅ አፍሪካና የአፍሪካ ቀንድ አገሮች በድምሩ ቁጥራቸው 5.5 ሚሊዮን ለሚደርሱ ስደተኞች መኖሪያ ሲሆኑ ከነኚህም ውስጥ 2.5 ሚሊዮን የሚደርሱት ደቡብ ሱዳናውያን ናቸው። ይህ በእንዲህ እንዳለም የካምፓላው የሚኒስትሮቹ ጉባኤ የአንዲት ተስፋ ያህል ርቀት በሚል መሪ ሐሳብ የተባበሩት መንግስታት ድርጅት የፊታችን ሰኔ 12 2015 ዓ.ም ከሚያከብረው የዓለም የስደተኞች ቀን ጋርም ተገጣጥሟል።